ሰላም ጤና ይስጥልን ውድ የኢትዮጵያ ሚዲያ ቤተሰቦች እንደምንቆያቸውን በዛሬው መርሃ ግብራችን በአለም ላይ ስለሚገኝ እጅግ ሚስጥራዊ ቦታ እናነሳለን በበረዶ ተራራ ክምር ስር ያለ ሚስጥራዊ ቦታ ነው ከአለም በተለይ ደግሞ ሀገራችን ኢትዮጵያ ጨምሮ ከአለም የተሰበሰቡ ነገሮች በሙሉ በሚስጥር በስውር የሚገኙበት ቦታ ነው ምንድን ነው ከሀገራችን ኢትዮጵያስ እየወጣ እዚህ ቦታ ላይ የሚከማቸው ነገር ምንድን ነው የሚለውን እናያለን አብራችሁን ቆዩ ቦታው በኖርዌይ እና በሰሜን ዋልታ መካከል ከአርክቲክ ክበብ በላይ ባለ ደሴት ላይ በበረዶ የተሸፈነ ተራራ ውስጥ የሚገኝ ነው ታዲያ በዚህ ስፍራ ውስጥ ለወደፊቱ ጊዜ የሚሆን ነገር እየተከማቸ ይገኛል አስገራሚው ነገር ግን የሚከማቸው የድንጋይ ከሰል አሊያም ዘይት ወይ ደግሞ የከበረ ማዕድን አይደለም ይልቁንም ከ930 የሚበልጡ የምግብ ሰብሎች በዚያ ስፍራ ላይ ተከማችተዋል ይህ ስፍራ በአለም ላይ ትልቁን የግብርና ብዛ ህይወት ወይም ደግሞ ዘሮችን የያዘ ትልቅ ስፍራ ነው ይህንም ምስጢራዊ ግምጃ ቤት የሚያስተዳድረው የክሮፕ ትረስት አስተባባሪ የሆኑት ብሪያን ላይኖፍ ሲሆን በተራራው ውስጥ የ አመታት ዓመታት የግብርና ታሪክ አሉ ሲሉ ተናግረዋል ይህ ስፍራ ከሱ በላይ የበለጠ ሩቅ ቦታ በአለም ላይ ማግኘት አስቸጋሪ ነው እስከሚባልለት ድረስ የዓለም ጥግ ላይ የሚገኝ የበረዶ ክምር ውስጥ የተዘጋጀ ስፍራ ነው ስያሜውም የጥፋት ቀን ተብሎ ተሰይሟል በስፍራው አለም በምትጠፋበት ጊዜ ከጥፋቱ በኋላ የሰው ልጆች ህይወታቸውን መቀጠል እንዲችሉ ዳግም በምድር ላይ ዘርን ዘርተው አርሰው ምግብ ማግኘት እንዲችሉ በሚል በአለም ላይ የሚገኙ የእህል ዘሮች ሁሉ የሚከማቹበት ስፍራ ነው በተለይ ደግሞ ከኢትዮጵያ ማለት ነው እንግዲህ በታሪክ ሂደት ውስጥ ስንመለከት በኖህ ዘመን በምድር ላይ ኃጢያት ክፋት እጅግ ስለበዛ እግዚአብሔር አምላክ ሰውን በመፍጠሩ በመጸጸቱ ምክንያት ደግሞም ከኖህና ከቤተሰቦቹ በአጠቃላይ በዚያን ጊዜ አለም ላይ እየኖሩ ከነበሩ ስምንት ሰዎች በስተቀር ማንም ሰው በመልካም ስራ ውስጥ አልተገኘም ና እግዚአብሔር ምድርን በጥፋት ውሃ ሊያጠፋት ባሰበ በወሰነም ጊዜ ከጥፋቱ በኋላ ህይወት መቀጠል ስላለበት ዳግም የሰው ልጆች ተዋልደው ምድርን መሙላት ስለነበረባቸው ኖህን ለኖህ አንድ ትእዛዝ ሰጥቶት ነበር እግዚአብሔር ይሄውም ምንድን ነው ከሁሉም የእንስሳት አይነት ከአዋፋትም በምድር ከሚሳቡትም ከአጥቢዎችም ከባህር እንስሳትም ከሁሉም ምድር ላይ ከነበሩት እንስሳት ሁለት ሁለት ወንድና ሴት ወንድና ሴት አድርጎ እንዲያስገባ የሰውም ልጅ ደግሞ ዘሩ እንዲቀጥል የኖህ ሶስት ልጆች ወንዶቹ ከነን ሚስቶቻቸው በዚያ መርከብ ውስጥ እንዲገቡ እግዚአብሔር አምላክ ትእዛዝን አስተላልፎ ነበረ ያ የሆነው ምንድነው ነው በጥፋት ውሃ ምክንያት አለም ሁል እስከሚጠፋ ድረስ ትጠፋለች ትወድማለች ና ከዚያ የጥፋት በኋላ ህይወት መቀጠል ስላለበት ይህ የተፈጠረ አለም እግዚአብሔር ባስቀመጠለት ዘመነ ገደብ ደርሶ እስኪቋጭና በመጽት ቀን ጠቀልል ድረስ ህይወት በምድር ላይ መቀጠል እና ለኖ ያንን ትእዛዝ እግዚአብሔር አምላክ በማስተላለፉ ነው እንግዲህ ከኖ የጥፋት ዘመን በኋላ ህይወት በምድር ላይ የቀጠለው እንስሳትም ተዋልደው አዝእርትም የሚበሉ ነገሮችም ሁሉም ነገር ዳግም በምድር ላይ ህይወት የቀጠለው በኖ አማካኝነት ነው ታዲያ በዛሬው መርሃ ግብራችን አንኳር አድርገን ያነሳ ነው የዚህ የጥፋት ቀን ተብሎ የተሰየመው በአለም ጥግ ላይ በበረዶ ተራራ ክምር ስር የተዘጋጀው ይህ ሚስጢራዊ ቦታም ታዲያ አለም ብትጠፋ ወይም ደግሞ በኒውክለር ጦርነት ብትወድም ከዚያ በኋላ ህይወት እንዲቀጥል ከሁሉም ነገር በላይ ከነዳጅም ከማዕድንም ከወርቅም ከሌላ ነገር በላይ የሚያስፈልገው የእህር ዘር ነው ብለው በማመናቸው ነበረ በዚህ ስፍራ ላይ ለ13 ዓመታት ያህል ከመላው አለም የተውጣጡ የእህል ዘሮች ሲከማቹ የኖሩት ማለት ነው እናም የዚህን ስፍራ ባለቤት ዋና ሀሳብ ያመጣው ሰው እንግዲህ ተጠይቆ ነበረ አንተ እንዴታወክ በምድር ላይ ስለሚከሰተው ነገር በምናወቅ ወ ኖህ እኮ መርከብን አዘጋጅቶ ያንን ሁሉ ሰው ያንን ሁሉ እንስሳ ለዘር እንዲተርፍፍ ከሰውም ከምግብም ከሁሉም ነገር ለዘር እንዲተርፍ ያደረገው ከእግዚአብሔር ትእዛዝ ተሰቶት ነው አለምም እንደምትጠፋ እርግጠኛ ስለነበረ ነው አንተ ግን በምን እርግጠኛ ሆነክ ነው ይህንን ነገር እንደዚህ ባለ ሚስጢራዊ ቦታ ላይ በከፍተኛ ሁኔታ ከመላው ዓለም የተሰበሰቡ በተለይ ደግሞ በግብርና የራሳቸውን ዘር በማምረት ከሚታወቁ ሀገራት ውስጥ ዘርን እየወሰድክ በዚህ መንገድ የምታጠራቅመው ብለው ጋዜጠኞች ጥያቄ ያቅርበውለት ነበረ ይሄ ሰውዬ እንደመለሰው እኔ ልክ እንደ ኖህ ከእግዚአብሔር የተቀበልኩት ምንም አይነት ትዛዝ የለም ነገር ግን አለማችንን እስኪ ተመልከቷት አለማችን ተወደደም ተጠላም አንድ ትልቅ አደጋን ማስከተሏ አይቀርም በጦርነት ሊሆን ይችላል በተፈጥሮ አደጋ ሊሆን ይችላል የተጠቀምናቸው ያሉ የቴክኖሎጂ መሳሪያዎች በሚፈጥሩት ብቻ በአንድ ነገር ይቺ አለም ከባድ ነገር ማስተናገዷ መውደሟ አይቀርም ስለዚህ ከዚያ ውድመትና ከዚያ ጥፋት በኋላ ህይወት መቀጠል ስላለበት እነዚህ ዘሮች እንዲጠራቀሙ ያደረኩት ለዚያ ነው ይላል ቦታውንም የመረጡት ከአለም የጦርነትና ሽብር ሁኔታ ለመራቅና ደህንነቱ የተጠበቀ ቦታ ላይ ነው ብለው ስላመኑ ነው ክምችቱን የሚቆጣጠሩት ወይም የስፍራው አስተዳዳሪ የሆኑት ቤንቴ ናኤቨርዳል ቦታው ጦርነትና ሽብር ካለበት የምድር ቦታዎች ሁሉ ይርቃል ደህንነቱ የተጠበቀ ቦታ ነው ሲሉ ነበር የተናገሩት እንግዲህ ይሄንን ቦታ በበላይነት እገዛ እያደረገ የሚገኘው የኖርዌ መንግስት ነው በጁን 192006 ነው ለመጀመሪያ ጊዜ በዚህ ስፍራ ላይ በሚስጥራዊ መንገድ ይህንን የእህል ዘር ማጠራቀም የተጀመረው ታዲያ ከኢትዮጵያም ምርጥ ዘር ወስደዋል እንግዲህ እንዲህ አይነት ነው እንዲህ አይነት ነገሮች ወይም ደግሞ በአለም ላይ እንዲህ አይነት ስፍራዎች መደበቂያዎች ማምለጫዎች ዘመን መሻገሪያዎች እየተባሉ በተለያዩ የአለም ክፍሎች ላይ የተለያዩ ሚስጥራዊ ቦታዎች ተዘጋጅተዋል የዓለም ቢሊዮነሮች የዓለም ተጽዕኖ ፈጣሪ ሰዎች ወይም ደግሞ ይህንን አለም በአንድም ሆነ በሌላ መንገድ እየዘወሩ የሚገኙት የጨለማው ኃይላት አንድ ቀን አለም መጥፋቷ አይቀርም ና በማለት ሀብት ወይም ደግሞ የሚኖርበትን ቦታ በመሬት ውስጥ ወይም ደግሞ ባንከር የሚለውን ነገር በማዘጋጀት ስራ እንደተጠመዱ ከዚህ በፊትም በተለያየ ጊዜ መረጃ ወጥቷል የዓለማችን ትልቁ ቢሊየነር እንደሆነ የሚነገርለት ቢልጌትስን ጨምሮ ሌሎችም የዓለም ታላላቅ የሀያላን ሀገር መሪዎች ቢሊየነሮች ታዋቂ እና ሌሎችም አለም ላይ ተጽዕኖ ፈጣሪ ናቸው ተብሎ የሚታመኑ ሰዎች በሙሉ ምድር በአንድ ወቅት መጥፋቷ አይቀርም ና በምትጠፋበት ጊዜ ሀብት ንብረታቸው እንዳይጠፋ እነሱ ቤተሰቦቻቸው የመረጧቸው ሰዎች ብቻ የሚያርፉበትን ሚስጥራዊ ስፍራ እንደሚያዘጋጁ ና ዝግጅታቸውንም እንደጨረሱ በብዙ መንገድ መረጃ ይወጣል እንግዲህ ለማምለጫነት ከመረጧቸውእና ና ካዘጋጇቸው ስፍራዎች መካከል ሀገራችን ኢትዮጵያ አንዷ እንደሆነች ይታመናል ሀገራችን ኢትዮጵያ እንግዲህ በተለያየ በታሪክም በትንቢትም በብዙ መንገድ ከሚነገረው ነገር አንዱ ምንድነው አለም ነጥፋቱ አይቀርም በምትጠፋ ጊዜ ግን ኢትዮጵያ በዛን ጊዜ ለብዙዎች ማረፊያ መጠጊያ መጠለያ እንደምትሆን ነው እናም ከኛ በላይ የሚያውቋት አውሮፓውያን ከኛ በላይ የሚያጠኗት የሚያስሷት አውሮፓውያን ይህን እውነት የተረዱ ይመስል በኢትዮጵያ የመደበቂያ ስፍራቸውን ለማዘጋጀት እንደሞከሩ በተለይ ደግሞ በባህር ዳር አካባቢ የቴክኖሎጂ ከተማ እንገነባለን ብለው በጢስ አባይ አካባቢ የሞከሩት የነበረውን በብዙ ቢሊየን ዶላር የተበጀተለት ፕሮጀክት ምንም እንኳን በምን ምክንያት እንደተቋረጠ ና ወሬ ሁሉ ቢደበዝዝም ያንንም ቦታ የሚያሰቡት አንድም የማምለጫ እቅዳቸው ነው የሚል መረጃም በጊዜ ወጥቶ ነበረ እንግዲህ ራሳቸው ምድርን ለማጥፋት አስበውም ሊሆን ይችላል በተለያዩ ፊልሞቻቸው እንደሚያሳዩን ምድር መጥፋቱ አይቀርም አሁን ደግሞ የተለያዩ መረጃዎች ናሳን ጨምሮ ሳይንቲስቶችም እንደሚያወጡት በብዙ ምክንያት ምድራችን ቅርጿ ሊቀየር ይችላል ልትጠፋ ትችላለች ብዙ ሀገራት ከፋር ከካርታ ላይ ሊፋቁና ሊወዱም ይችላሉ የሚል ነገር አለ ታዲያ በዛሬው መርሃ ግብራችን የመረጥ ነው ይሄ በኖርዌይ ና በሰሜን ዋልታ መካከል ከሰው የለሹ አርክቲክ ክበብ በላይ ባለ ደሴት ላይ በበረዶ በተሸፈነ ስፍራ ውጥ የተዘጋጀው ይሄ ስፍራም አለም መጥፋቷ አይቀርም አይቀርምና ከጠፋች በኋላ ህይወት በምድር ላይ እንዲቀጥል ምግብ ያስፈልጋል ና ያን ምግብ ለማምጣት ደግሞ በምድር ላይ ያሉ ዘሮችን መደበቅ ያስፈልጋል በሚል ነው ከ 30ሺህ በላይ የሚበልጡ የምግብ ሰብሎች ዝርያዎች በዚያ ስፍራ ላይ እንዲከማቸው የተደረጉት ይህንን እንቅስቃሴ በከፍተኛ ሁኔታ ደግሞ የኖርዌይ መንግስት አምኖበት በከፍተኛ በጀትም ድጋፍ እያደረገ ነው የሚገኘው ሀገራትም እንግዲህ ይሄ ዘሬ በዚህ ውስጥ ይቀመጥልኝ ብለው ያስቀምጣሉ በሳጥን በሳጥን ውስጥ እየተደረገ ከየሀገሩ የተውጣጣ ዘር በዚህ ሚስጥራዊ ስፍራ ላይ እየተከማቸ ይገኛል ማለት ነው መረጃውን ወደ እናንተ አደረስ ናችው አብራችሁን ስለነበራችሁ እናመሰግናለን ኢትዮጵያ ሚዲያ ነው በኢትዮጵያዊነት መንገድ